የዩቲዩብ ተከታታዮች ዛሬ ከባለፈው ከሰራነው የዩቲዩብ ቻናል ኢንትሮ ሁለት አፕሊኬሽኖች ተመሰርተን ነበር። KINEMASTER እና ፒክሰል ላብ የሚባሉት ማለት ነው። እነሱ ተመሰርተን ነበር። ዛሬ ያለምንም ሶፍትዌር ያለምንም አፕሊኬሽን ኢንተርኔትን ብቻ በመጠቀም የዩቲዩብ ቻናል ኢንትሮ እንሰራለን ማለት ነው። ስማችን ሊሆን ይችላል፣ የቻናላችን ስም፣ የኛ አዘጋጆች ስም ሊሆን ይችላል፣ እንዲሁም መስራት ቪዲዮ ስም ሊሆን ይችላል። እንደ ኢንትሮ ተጠቅመን እንሰራት ማለት ነው። ስለዚህ ዛሬ የዩቲዩብ ቻናል ኢንትሮ እንሰራለን ማለት ነው። ለማንኛውም ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ አይርሱ። አሁን ወደ ጉዳያችን እንገባለን። ክሮም መክፈት ጀምራለን ማለት ነው። ክሮም ከከፈቱ በኋላ በዚህ ሰርች ማድረጊያ ቦታ ላይ ክሊፕ ሜከር ብዬ እጽፋለሁ። ክሊፕ ሜከር ስሪ ብዬ እጽፍና ኢንተር እለዋለሁ። ኢንተር ስለው ፓራግራፍ ይሄ መጀመሪያ ላይ የመጣልን ፓራግራፍ የሚለውን እሱን ክሊክ እናደርጋለን። ክሊክ ስናደርግ ብዙ አይነት አማራጮች ይመጡልናል ማለት ነው። በዚህ መልኩ መስራት ይቻላል። በዚህ ደስ ባለን በመምረጥ ነው። ሌላም ከፈለግን እዚህ ደግሞ ኦፕሬሽን ይላል። ኦፕሬሽን ውስጥ እንገባለን። እንደዚህ በመረጥ ነው። በዚህ ደስ ባለን በተመች መስራት እንችላለን ማለት ነው። እኔ አሁን ይሄን መረጥኩ። ፍሪ ኢንትሮ ይላል። እሱን መረጥኩ ማለት ነው። እሱን ስመርጥለት ወደ ክሊፕ ሜከር ላስገባ ይላል። ኦፕን ኢን ክሊፕ ሜከር፣ ኦፕን ዊዝ ክሊፕ ሜከር አልኩት። ይሄን ልክ እንደዚሁ ስለው እዚህ ጋር መጥቶ አስቀምጣልኝ ማለት ነው። እስኪ ያጫውትን ነው ምን እንደሚመስል። This could be us. So back to what I was saying. Could be us. This could be us. So back to ይሄን መቀየር ነው የቴክስታችን ማለት ነው። እዚህ ጋር እንደ ኦብጀክት የሚላል እሱን እንነካለን። ስንነካው ተስማርቶ ልክ እንዲህ የቤት የሚደረጉ ነገሮች አሉ። ለምሳሌ ግሩፕ ቴክስት ይላል። ሙሉ ቴክስታችን ማለት ነው። እዚህ ጋር ቴክስት ይላል። ይሄን አዳ ቲዩብ አልኩት። የራሴ ቻናል ስም ነው። ከዚያ ኢንተር እለዋለሁ። ግሩፕ ኔም ራሱ ይሄን ራሱ አዳ ቲዩብ አልኩት። ከዚያ ኢንተር እለዋለሁ። ይሄም አዳ ቲዩብ እያንዳንዱ ነው እንዲህ እየመረጥን ስሙን እንቀይረዋለን ማለት ነው። አዳቲው ኢንተር ኤንድ እንደዚሁ አዳቲው ኢንተር ይሄን የመጨረሻውን ራሱ አዳቲው ብለዋለሁ ማለት ነው። ሙሉ አዳቲው ብዬ ሞላ ማለት ነው። ይሄ ከሞላሁለት በኋላ እዚህ ጋር ፎንት የሚላል ፎንት መቀየር እንችላለን። እኛ በሚመቸን እንዲሁም ተመልካችን በሚስብ መልኩ እንደዚሁ እንቀይረዋለን ማለት ነው። የላይኛውን ቀየርኩት። የታችኛው ልክ እንደዚሁ ሰሌክት አደረግነው። ከለሩን እዚህ ጋር ገብቼ ቀይ ከለር ነው። ይሄ ጥቁር ፓርት ደግሞ አረንጓዴ ነው ከለሩ። ይሄን በዚህ መልኩ ከቀየርኩት የታችኛው ሙሉን ወይም ደግሞ የታችኛው ብቻ ለመቀየር ደግሞ የታችኛውን ለመቀየር እንደዚሁ መረጥኩት። ከመረጥኩት በኋላ ከለር ውስጥ እንገባለሁ። እንደዚሁ ይሄኛው ሁለተኛው ከለር ደግሞ እንደዚህ ቢሆን በየመረጥኩት እንደዚሁ መረጥኩለት። ይሄን ከመረጥኩለት በኋላ
የጽሁፍ ስራዬን ጨረስኩ ማለት ነው። የጽሁፍ ስራዬን ከጨረስኩ እዚህ ጋር እንደምታዩት ብዙ ነገር መጨመር እንችላለን። ጋላሪ ውስጥ ገብተን ኢሜል መጨመር እንችላለን፣ ሙዚቃ መጨመር እንችላለን። ይህም እንደዚህ ከጨረስን ሙዚቃ መጨመር እንችላለን። ሙዚቃ እዚህ ውስጥ በመግባት ሙዚቃ አድ ማድረግ እንችላለን። እዚህ ጋር ሴሌክት አድርገን ያዘጋጀነው ከምን ነፃ የሆኑ ከኮፒራይት ነፃ የሆኑ ሙዚቃዎችን ከዩቲዩብ አውርድ ሊሆን ይችላል። ራሱ የሚሰጠን ዩቲዩብ ስለለማለት እዚህ ጋር ሴሌክት አድርገን ማስገባት እንችላለን። ለጊዜው ግን እኔ ራሱ የሰጠኝ ይበቃኛል ብዬ ተውኩት። እስኪ አጫውተን እንየው። What I was saying could be us. This could be us. So back to what I was saying could be us. This could be us. So back to what I was saying. ይህን ከጨረስን እዚህ ጋር እንደምታዩት ዳውንሎድ ማድረጊያ ምልክት አለች። ዳውንሎድ የምትለውን እንነካለን ማለት ነው። ከዚህ እዚህ ጋር 3-4 አማራጮች አሉ። ባላንስ ተብሎ እንዲወርድ ባላንስ ማለት ሁለት ስታርት ቪዲዮ ሬንደር እሱን አልኩት። ስለ ሬንደር እያደረገ ነው። ኳሊቲ ያለው ታይም ትንሽ እንደምትመለከቱት ምን ያክል ታይም ሊስት እንዳደረገ የሚቆጠር ነው ማለት ነው። እየተንቀሳቀሰ ስለሆነ ትንሽ ይጠብቃል። አሁን ዳውንሎድ ላድርግልህ ወይ ዳውንሎድ ዩር ቪዲዮ ላይ ዳውንሎድ አድርግልኝ አልኩት። ዳውንሎድ ያደርግልኛል ማለት ነው። ይሄው እዚህ ጋር ዳውንሎድ ተደረገልኝ ማለት ነው። የተቀመጠ የት እንዳስቀመጠልን እስኪ ገብተን እንየውና እስኪ ከሆነ ገብተን እንየው እስኪ Could be us. So back to what I was saying could be us. ስለዚህ በዚህ መልኩ የዩቲዩብ ቻናል ኢንትሮ ማዘጋጀት እንችላለን ማለት ነው። ያለምንም ሶፍትዌር ያለምንም አፕሊኬሽን ማለት ነው። በዚህ መልኩ ሰራን ማለት ነው። ለዛሬው ይህን ይመስል ነበር ፕሮግራማችን። ስለተመለከታችሁ ቴንኪው። ለጊዜው ባይ ባይ።